ረቂቅ አሻራ ደራሲ ሲሳይ ንጉሡ ተራኪ የእሰይ ነሽ ልጅ ረቂቅ አሻራ በሰገነት ሚዲያ ብቻ መጽሐፉ 1995 ዓመተ ምህረት በአርቲስቲክ ማተሚያ ድርጅት በአዲስ አበባ ታተመ። ረቂቅ አሻራ። ውድ የሰገነት ሚዲያ ቤተሰቦች፣ አዲስ ሥራ ይዘንላችሁ መጥተናል። ረቂቅ አሻራ የተሰኘውን የሲሳይ ንጉሡን መጽሐፍ እንደምትወዱት ባለሙሉ ተስፋ ነን። ከመጀመሪያ እስከ መጨረሻ ከእኛ ጋር እንድትሆኑ በአክብሮትም እንጋብዛችኋለን። ደራሲ ሲሳይ ንጉሡ ኢትዮጵያውያን የሥነ ጽሑፍ ታሪክ ውስጥ ግንባር ቀደም ከሆኑ ጸሐፍት መካከል አንዱ ነው። ደራሲ ሲሳይ ንጉሡ ከዚህ ቀደም ጉዞ፣ ሰመመን፣ ግርዶሽ፣ ትንሣኤና የቅናት ዛር የተሰኙ አገርኛ የሆኑ መጻሕፍትን ጽፎ ለአንባቢያን አድርሷል። እኛም ከነዛ መካከል ሰመመንና ግርዶሽን ለእናንተ ማድረሳችን ይታወሳል። እነሆ ዛሬ ደግሞ ረቂቅ አሻራን መርጠንላችኋል። እንድትከታተሉን በአክብሮት እየጋበዝናችሁ እያንዳንዱን ቪዲዮ ላይክ ማድረጉን አትርሱ። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ከእኛ ጋር ስለምትሆኑ፣ አብራችሁን ስለምትዘልቁ፣ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። አብራችሁን ሁኑ። ክፍል አንድ ምዕራፍ አንድ። ፍቅር የሚጀምረው በምን ዕድሜ ላይ ነው? ጥናፍሰገድ ሸረው ይህንን ጥያቄ ደጋግሞ በሐሳቡ እያነሳ በመኖሪያ ግቢ ውስጥ ብቻውን ሲንጎማለል ቆየ። ቤቱ አዲስ አበባ በቦሌ መንገድ በጃፓን ኤምባሲ መታጠፊያ ወደ ውስጥ ገባ ብሎ ነው። ምሽቱ እየተቃረበ አየሩም እየቀዘቀዘ ነበር። ከምሽቱ አንድ ሰዓት ላይ እዚሁ መኖሪያ ቤቱ ውስጥ ከደላላው ኮልቴ ጋር ለመገናኘት ቀጠሮ ይዟል። ደላላው ቀጠሮ ይዞ የሚመጣው ለስራ ጉዳይ ነው። ጥናፍሰገድ ደግሞ አጋጣሚውን ተጠቅሞ ሰሞኑን አእምሮ ውስጥ የሚመላለሰውን ጉዳይ ሊያዋየው ፈልጓል። በጊዜ ቤቱ ገብቶ የቀን ልብሱን ቀይሮ ጸጥ ባለው ግቢ ውስጥ እየተንጎራደደ የሚያወጣውና የሚያወርደውም ይህንኑ ጉዳይ ነው። ግቢው ሰፊ ሆኖ ዙሪያው በተክሎች ተውቧል። ፎቅና ምድር የያዘው ዋና ቤት በእብነበረድ የተገነባ ነው። ዘመናዊ የመዋኛ ገንዳውና የተለያዩ ተክሎች ለግቢው ውበትን ሰጥተውታል። ከጀርባው አጥሩን ጥግ ይዘው የተገነቡት ሰርቪስ ቤቶች ራሳቸው የሁለት መጠነኛ ቤተሰብ መኖሪያ ይሆናሉ። ግቢውንና ባለቤቱን የሚጠብቁ ሁለት የታጠቁ ዘበኞችና ሶስት የታሰሩ ጠብደሉሾች አሉ። ሶስት እጅግ ዘመናዊ መኪኖችም ጋራዥ ውስጥ ቆመዋል። ይህንም በመሰለ ሰፊ ግቢና ቤት ውስጥ አጥናፍሰገድ ብቻውን በሰራተኞች መኖሩ የሚቀርቡትን ሁሉ ያስገርማል። ሚስትና ልጆች የሉትም። አግብቶ የፈታ ሰውም አይደለም። ወይንም ደግሞ ሕይወቱን ለጥበብ ሰጥቶ በብቸኝነት መኖርን የመረጠ ፈላስፋም አይደለም። ማንም የሚያውቀው የተትረፈረፈ ሀብት ያለው ነጋዴ መሆኑን ነው። የሰላሳ ዓመት ጎልማሳ መሆኑን ብዙ ሰዎች ለማመን ይቸግራሉ። ውሎ የሰውነቱ ግዝፈትና የሀብቱ ብዛት ወደ 50 የተጠጋ ያስመስሉታል። ገጹ መልከ መልካም ሆኖ ሰውነቱ ግዙፍ ነው። ውሎ ከባለሥልጣኖችና ከፍተኛ ነጋዴዎች ጋር ነው። በሀብቱ ሳቢያ ስሙ ገናና ሆኗል። በተለይም አዲስ አበባ ውስጥ በስፋት ይታወቃል። ሚስት ለምን አታገባም ብለው የሚጠይቁት ሞልተዋል። በተለይ የቅርብ ዘመዶቹ ይህንን ጥያቄ በተለያየ ጊዜ ይጠይቁታል። የጥናፍሰገድ መልስ ግን ቀዝቀዝ ያለና ቀልዱን የሆነ እውነቱን የማይለይ አይነት ነው። ሚስት የሚሆን ሴት የታለ ብላችሁ ነው? ሴቶቹ ማግባት የሚፈልጉት እኔን እንዳይመስላችሁ ሀብቴን ነው ይላል። የወሲብ ሕይወቱ ራሱ ድብቅ ነው። ገንዘቡን እየረጨ በርቀት የያዛቸው ቅምጦች እንዳሉት ይወራ እንጂ አንዲት ቀን ወይንም ማታ አንዲት ሴት ወደ መኖሪያ ቤቱ ይዞ መጥቶ አያውቅም።
ሚስት የማያገባውም ሆነ ሴቶችን የማይቀርባቸው ስራዊ ስራውን እንዳያውቁበት ወይንም እንዳያጋልጡት ነው የሚሉም አሉ። አጥናፍ ሰገድ ስልብ ነው ማድረግ አይችልም በማለት የሚያስወሩበት ማልጠፉም ሌሎች ወሬም ሆነ ጉትጎታ ያጥናፍ ሰገድን ልብ ፍጽሞ አልነቀነቀው። አሁን ግን አንድ ስሜት ከራሱ ውስጥ ታግሎ እየወጣ ነው። ስለአንዲት ሴት አክተትሎ መስብ ጀምሯል። ያውም ቀርቦ ያላያትን ያልተዋወቃትን ያልተግባባትን ሴት ነው የሚያልመው። ስሟ አምረው ውስጥ ተቀርጾ ቀርቷል። ህሊና ታደሰ ቁመናና መልኳ አይኑ ላይ ይመጡበታል። በስራው መሃል በእንቅስቃሴው ጣልቃ እንዲሁም በእንቅልፍ ሰዓቱ ሳይቀር እየባነነ ስለ ህሊና ያስባል። የዘንድሮ የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ ስትባል በቴሌቪዥን መስኮት ውስጥ ነው ያያት። በርግጥም ደጋግመው ስላቀረቧትና የተለያዩ ጋዜጦችም ፎቶግራፎቿን ስላወጡ ጥነፍ ስግድ ስዕሏን ጠግቦ የማየት ዕድል አግኝቷል። በአካል ግን አላያትም አልተዋወቃትም። እውነት ፍቅር ይሆን ወይስ ብሽታ እያለ ራሱን በራሱ ጠየቀ። በዚህ ዕድሜው ትኩስ ፍቅር ያዘኝ ብሎ ለቅርብ ጓደኞቹም ሆነ ለዘመዶቹ መንገር የመጃጃል ያልሆኑ ተሰማው። ልቡን ከፍቶ እስካላዩት ድረስ አያምኑትም። ጀርባ ሆነው ሊስቁበት ሊሳለቁበት እንደሚችሉም ገመተ። በተለይ ጓደኞቹ የጥቅም እንጂ የልብ ወዳጆቹ አይደሉም። ለነሱ መንገሩ ምንም ፋይዳ የለውም። ለደላላው ጎልቴ ማዋያይቱን መረጠ። ለዚህ ግላዊና ልባዊ ጉዳይ ደላላውን የመረጠበት ምክንያቶች አሉት። በአንድ አጋጣሚ ህሊናን በቅርበት እንደሚያውቃት ደላላው ሲናገር ሰምቷል። ስለ ህሊና የሚፈልገው መረጃ ሁሉ ፈልፍሎ ሊያመጣለት እንደሚችል በደላላው ይተማመናል። በሌሎች ሚስጥራዊ ስራዎቹ ስለተቀራረቡም ከማንም ይልቅ ደላላውን ማዋየት ይቀልባል። በቀጠሯቸው መሰረት ኮልቴ ልክ ከምሽቱ አንድ ሰዓት ላይ መጣ። ሙሉ ልብስ ከነ ከረባቱ ግጥም አድርጎ ለብሷል። ወይም መጣጣ ፊቱ ላይ የደስታ ወይንም የጉጉት ስሜት ይነበባል። የወርቅ ጥርሱን ብልጭ ድርግም ያደርጋል። ጥሩ ኮሚሽን የሚያገኝበትን አንድ ቢዝነስ ይዞ መምጣቱ ይታወቅበታል። ገና ቀን በስልክ ቀጠሮ ሲይዝም ድምፁ የችኮላ ነበር። እንዲህ የሚቸኩለው ፈጣን ወይንም ግዙፍ ቢዝነስ ይዞ ሲመጣ መሆኑን አጥናፍ ስግድ ያውቃል። አጥናፍ ስግድ በተፈለገ ጊዜ እንደ ልብ የሚገኝ ሰው አይደለም። የመኖሪያ ግቢው በቀላሉ አይደፈርም። በተንቀሳቃሽ ስልኩ የሚደወሉለትን ጥሪዎች የሚቀበለው ቁጥራቸውን አይቶ እየመረጠ ነው። መዝናኛ ቦታዎች ድብቅ ናቸው። ከደላላው ኮልቴ ጋር ግን በደንብ ስለተዋወቁና ስለተቀራረቡ በቀላሉ መገናኘት ይችላሉ። በተለይ ሚስጥራዊ ስራዎቻቸው አደፋፍሯቸዋል። ለበርካታ ምሽቶች የውስኪ ብርጭቆች ሲያጋጩ ኖረዋል። ከስምንት ዓመት በፊት አጥናፍ ስግድ አዲስ የቤት አውቶሞቢል ከፋብሪካው ሲያስመጣ አሮጌውን ያሻሻጠለት ኮልቴ ነበር። ቅልጥፍናውን አየለት። ከዚያ በኋላ ትውውቃቸውና ቅርበታቸው እያደገ ሄደ። ሌሎች ዕቃዎችንም በሕጋዊም ሆነ በሕገ ወጥ መንገድ በማጋዛትና በማሻሻጥ ደረጃ በጋራ ሰርቷል። የኮልቴ ቅልጥፍና ዕቃ በማሻሻጥ ብቻ አይወሰንም። በገንዘብ የሚገዙ ባለሥልጣናትንም በሚስጥር አፈላልጎ ያቀርባል። ለእነዚህ ሁሉ ሥራዎቹ እንደ ጉዳዩ ክብደትና ቅለት ተገቢውን ክፍያ ወይንም ኮሚሽን ያገኛል። ምንም ያህል ቢያገኝ ግን ገንዘብ የሚበቃው ሰው አይደለም። እንታዲያ ምን ትጋበዛለህ? የምትፈልገውን ውሰዳ ያለው አጥናፍ ስግድ ተያይዘው ወደ ቤት ከገቡ በኋላ ሳሎን ውስጥ በአንደኛው ጥግ ወደምትገኘው ትንሿ ባር እያመለከተ የመጠጥ መደርደሪያዎቹ ግጥም ብለው ሞልተዋል። ሁሉም የመጠጥ አይነት አለ። የውስኪ ዘር፣ የኮኛክ ዘር፣ የአረቂ ዘር፣ የወይን ዘር፣ የቆርቆሮ ቢራ፣ ሁሉም በየመልካቸው ተደርድሯል። ከነ መቅጃቸው ተንጠልጥሏል። ቋንጣ፣ ኦቾሎኒ፣ የገብስ ቆሎና የስጋ ጥብሳ ጥብስ የመሳሰሉት ማጣፈጫዎች በትናንሽ ሳህኖች አንደኛው ጠረጴዛ ላይ ተቀምጧል። ራሴን ላስተናግዳ ብሎ ኮልቴ ተነሳና ጆኒ ዎከር ውስኪ ከበረዶ ጋር ቀርቶ ቁርስ ይዞ ተቀመጠ።
አጥናፍ ሰገደም ለራሱ ትንሽ ኩርቫይዘር ኮኛ ቀዳ። ምን ጊዜም ቢሆን የጌታቸውን የጥሪ ደውል በተጠንቀቅ የሚጠባበቁ ሴቶችና ወንድ አሳላፊዎች አሉ። የነት ሚስጥራዊ ጉዳይ በሚኖርበት ጊዜ ግን አሳላፊዎችም ሆነ ሌሎች ሰራተኞች ወደ ዋናው ቤት ዝር እንዳይሉ አጥናፍ ሰገድ ያስጠነቅቃቸዋል። መሮቹንም ከውስጥ ይቆልፉባቸዋል። አንዳንዴ ሃይማኖታቸው የአልኮል መጠጥ የሚከለክላቸው ከፍተኛ ነጋዴዎች ወይንም መታየት የማይፈልጉ ባለስልጣናት በአጥናፍ ሰገድ ወዳጅነትና የሥራ ግንኙነት ሳቢያ ወደዚህች የሳሎን ባር ሊመጡ ይችላሉ። በእነዚህ ጊዜያቶች ሁሉ ራስን መርዳት ነው እንጂ አስተናጋጅ አያስፈልግም። ኮልቴ የመጣበትን ጉዳይ እንዴት እንደሚጀምረው እያሰላሰለ አይኖቹን ምርጥ በሆኑት የሳሎን ዕቃዎች ላይ አንከባለለ። ከንጹህ ቆዳ የተሰራው ሶፋውና ሲረግጡት ትንቡክ ትንቡክ የሚለው የወለሉ ምንጣፍ ብዙዎቹ የሳሎን ዕቃዎችን ጭምር ከውጭ አገር በትዕዛዝ የመጡ ነበሩ። በክሪስታል የደመቁት የግድግዳ መብራቶች ለሳሎኑና ለዕቃዎቹ ተጨማሪ ውበት ሰጥቷቸዋል። ይህ ሁሉ ለኮልቴ አዲስ አይደለም። እዚህ ቤት በመጣ ቁጥር ደጋግሞ ያየው ነገር ነው። አሁን እሱን ያስጨነቀው በከፍተኛ ጉጉት ይዞ የመጣውን የሜርኩሪ ቢዝነስ ጉዳይ በቀላሉ ለአጥናፍ ሰገድ ሊዘረግፍለት ያለመቻሉ ነው። ብዙ ሥራ አብረው ቢሰሩም በዚህችኛዋ ግን አልተደፋበሩም። አጥናፍ ሰገድ በሜርኩሪ የከበረ ሰው መሆኑ ውስጥ ለውስጥ ይወራል። እንዲያውም የሜርኩሪ ጌታ የሚል ቅጽል ስም ወጥቶለታል። ለደላላው ኮልቴ ይህን አልነገረውም። ከፍተኛ ሚስጥር ነው። ዛሬ ግን ደላላው የሚስጥሩን ቁልፍ የሚያስከፍት ሥራ ይዞ መጥቶ እንደፍሮ ሊያነሳበት ነው። ደግሞም አንድ ምሽት አጥናፍ ሰገድ በመጠጥ ሞቅታ እንደ ቀልድ ሜርኩሪ ለምን አትደልልም ያለውን ኮልቴ በደንብ ያስታውሳል። ጥሩ ፍንጭ ነበር እና ጊዜው አሁን ነው። እሺ ሥራ እንዴት ነው በማለት አጥናፍ ሰገድ ራሱ የዝምታውን አየር ሰበረለት። ጥሩ ነው። ሻጭና ገዢ እስካለ ድረስ ደልዬ ኖራለሁ። አሁን ደግሞ የድለላ ሥራዬ ወደ ከፍተኛ ደረጃ ሊሸጋገር ነው። ምን ተገኘ? አሎ አጥናፍ ሰገድ በተረጋጋ ድምፅ። ሜርኩሪ። አሎ ኮልቴ። ገጹን እያጠና አጥናፍ ሰገድ ምንም አይነት ለውጥ በገጽታው ላይ አላሳየም። ይህ ደግሞ ኮልቴን አደፋፈረው። ገየት ተገኘ? ካለበት ቦታ ነዋ። ታስታውስ እንደሆነ አንድ ማታ አብረን ስንጠጣ ሜርኩሪ እንድደልል መክራይ ነበር። ዛሬ የጌታዬን ምክር ተግባራዊ አድርጌዋለሁ። ሜርኩሪን ያገኙ ሰዎች አሉ፣ ተቀባይ ይፈልጋሉ። ምን ያህል እርግጠኛ ነህ? ከአስተማማኝ ምንጭ ነው። ቦታውን የሚያውቁት በቀድሞ መንግስት ከፍተኛ ኃላፊነት ላይ የነበሩ ወታደራዊ መኮንን ናቸው። በከንቱ የሚያደክሙን አይነሱ አይደሉም። ጡረተኛ እንደመሆናቸው መጠን ራሳቸው መጠቀም ይፈልጋሉ። አጥናፍ ሰገድ ወደ ጉዳዩ ከመግባቱ በፊት የኮኛክ ብርጭቆን እንደያዘ ከተቀመጠበት ተነስቶ ሳሎን ውስጥ ትንሽ ተንጎማለለ። በረዥም ቁመቱ የተዋጠው ግዙፍ ሰውነቱ ከመቶ ኪሎ ግራም ቢበልጥ እንጂ አያንስም። የደስደስ ያለው ቀይ ፊቱ ሙሉ ነው። ጥቁር ዞማ ጸጉሩ ከግንባሩ እስከ ማጅራቱ ችምችም ብሏል። በዘቦት ወይንም በበዓላት ቀናት የሚደርበውን ባለወርቅ ዘቦት ጥቁር ካባ ጨምሮ አብዛኞቹ ልብሶቹ ግርማ ሞገስ ይሰጡታል። ለዚህ ሥራ የመጀመሪያ ጊዜ መሰለኝ። ሄሎ። ትንሽ እየተንጎራደደ ከስብ በኋላ ተመልሶ እየተቀመጠ፣ አዎ ትክክል ነው። በጣም መጠንቀቅ ይኖርብሃል ኮልቴ። አንዳንዴ የመንግሥት ሰላዮች ሆን ብለው እንዲህ አይነት ነገር ያስወሩና በእንቅስቃሴ ውስጥ የሚገቡላቸውን ሰዎች ሁሉ አጥምደው ይለቅማሉ። ይህንንም ሰምቻለሁ ጌታዬ። ነገር ግን አንድ ጥሮታ የወጣ ኮሎኔል፣ ያውም ከዚህ መንግሥት ጋር ያልተሰሩ። ያንተ ግምት ገብቶኛል። ትክክል ሊሆንም ይችላል። ሥራው ከፍተኛ ጥንቃቄ እንደሚያስፈልገው ልገልጽልህ ነው። እሺ ጌታዬ። ይህንንም ስለ ግን እንፈራለን ማለት አይደለም። ማንኛውንም ነገር በገንዘብ ኃይል እንቋቋመዋለን። ለሰላዮቹ መንግሥት ከሚሰጣቸው በላይ ገንዘብ አስታቅፈን አፋቸውን እናስይዛቸዋለን። ለዚያውም ሜርኩሪውን ስንቀባበል እጅ ከፈንጅ እስካልተያዝን ድረስ ምንም ሊያደርጉን አይችሉም። በጣም ተከታትለውን ወደዚህ ደረጃ ከደረሱና በገንዘብ የማይመለሱ ከሆነም የሜርኩሪ ስኳዶቻችን ይመክቷቸዋል። የሜርኩሪ ስኳድ በማለት ኮልቴ አቋርጦ ጠየቀ። አዎ፣
በሜርኩሪ ቅብብሎች ወቅት የሚጠብቁን ወታደራዊ ትምህርት የቀሰሙ ከጥይት የሚፈጥኑ ልጆች አሉን። በሚስጥር የምንቀሳቀሱ ናቸው። ኮልቴ ደንግጥ አለ። በሌላ በኩል ደግሞ ለመጀመሪያ ጊዜ ትንሽ ተሰማው። በአቀባባይነት ሁሉን አውቃለሁ ለሚለው ሰውዬ ይህ ነገር እንግደውንበት። ከሱም በላይ የሚሰሩ ሰዎች አሉ ማለት ነው። ያውም አደጋን ከፊት ለፊት ተጋፍጠው። መገረሙ ፊቱ ላይ ይነበብ ነበር። ወርቅ ጥርሱን በምላሱ ወደ ውስጥ ገፋ ገፋ አደረገ። የሜርኩሪ መገኘት በትክክል ከታወቀ ገና የሚጠብቁን ብዙ ስራዎች አሉ። ደረጃው ወይንም አይነቱ በባለሙያዎች መረጋገጥ አለበት። ክብደቱ በልዩ ሚዛን ይመዘናል። ይህ ሁሉ የሚካሄደው በሚስጥራዊ መንገድ ነው። በመጨረሻ ሜርኩሪውን ወደ ውጭ ሀገር ለመላክ ስራውን ከተካኑ የውጭ ኤምባሲ ሰዎች ጋር መደራደር ይኖርብናል። ወይንም እንዳንፈተሽ ማዘዝ የሚችል ወፍራም ባለስልጣን ማግኘት ይኖርብናል። ወይንም የፈረንጅ ሬሳ ማፈላለግ አለብን። የፈረንጅ ሬሳ ደግሞ ምን ያደርጋል? በማለት ኮልቴ እንደገና እየተገረመ ጠየቀው። ሆድ ዕቃ ውስጥ ሜርኩሪው ተጭኖ ከሀገር እንዲወጣ ይደረጋል። ለዚህም ቢሆን በሚስጥር ቀዶ ጥገናውን የሚያካሂዱ ለስራችን ታማኝ የሆነ ሐኪም ያስፈልጋል። ለዚህ እንኳ ችግር የለውም። ገንዘብ እስከተከፈላቸው ድረስ ይህንን ሊሰሩ የሚችሉ ሐኪሞች አይጠፉም። ያው ይህ እንግዲህ ገንዘብ የሚጠይቅ ስራ ነው አልና አጥነፍ ስግድ በረዥሙ ተነፈሰ። ቢሆንም ውጤት ከተገኘበት ትርፉ አንጀት ያርሳል። ትርፉን የሚወስነው የሜርኩሪው አይነትና ደረጃ ነው። አንደኛ ደረጃ ከሆነ ከ40 ሚሊዮን ብር በላይ ያወጣል። ሁለተኛና ሶስተኛ ደረጃ ከሆነ ደግሞ እስከ 30 ሚሊዮን ብር እንደሚገኝበት ይታመናል። ከዚህ መሃል አንተ ከሁለቱም ወገን ኮሚሽንን ማግኘት ትችላለህ፣ ከሜርኩሪው አቅራቢዎችና ተቀባዮች። ደላላው ኮልቴ ድርሻውን ለማሰብ ሲሞክር ልቡ በኃይል መምታት ጀመረ። ልቡን ከበሮ ለማዳመጥ ውስኪውን ጨልጦ ተነስቶ ተጨማሪ ቀዳ። የድለላ ኮሚሽን የመጣ እንዴት ነው? ማለቴ መኪናና ቤት ስናሻሽጥ የምንጠይቀው ፐርሰንት አለ። ገባኝ። 5% ከአቅራቢ 5% ከተቀባይ ልታገኝ ትችላለህ። ኮልቴ ወዲያውኑ በልቡ አሰለው። የቀው ትልቁን ዋጋ ቢያወጣ ከሁለቱም ወገን በድምሩ 4 ሚሊዮን ብር ያገኛል ማለት ነው። ሳያስበው ፈገግ አለ። ለማንኛውም አንተ መጀመሪያ በሜርኩሪ መገኘት እርግጠኛ ሁን። አቅራቢዎችን በደንብ አጥናቸው። ያከፋፈሉን ሁኔታ፣ የትርፋችንን ደረጃ፣ የኮሚሽኑን ጉዳይና የሌሎች ወጪዎቻችንን ዝርዝር ቁጭ ብለን መስራት ይኖርብናል አለና አጥናፍ ሰገድ ትንሽ አስቦ፣ የሜርኩሪ ስኳዶቹ ከሁለቱም ወገን ክፍያ ይፈልጋሉ፣ ከአቅራቢውም ከተቀባዩም። ይህ የሆነበት ምክንያት ሜርኩሪ እናቀርባለን እያሉ ስውር ስኳዶችን በከንቱ የሚያደክሟቸው ሰዎች ተደጋግመው ስለታዩ ነው። ቁማር ውስጥ ለመግባት ሁሉም ገንዘብ ማዋጣት አለበት። የጨበጣ ጨዋታ አይቻልም። ለስኳዶች የሚከፈለው ምን ያለው? በጠቅላላው እስከ 2 ሚሊዮን ብር ወይንም ከዛ በላይ ይፈልጋሉ። ከውጤት በኋላ የሚኖረውን ክፍያ የምፈጽምላቸው እኔ ነኝ። 500 ሺህ ብር ግን በቅድሚያ ሊከፈላቸው ይገባል። ይህንም መፈጸም የሚኖርበት እቃውን አቅራቢ ወገን ነው። እርግጠኝነቱንም የምንፈትንበት መንገድ ይሆናል። ኮልቴ በሐሳቡ ኮሎኔል ዘርፉን እና ያታላይ ጌታቸውን ኪስ ለመዳበስ ሞከረ። ሜርኩሪዮን የሚያቀርቡት ሰዎች ናቸው። በቅድሚያ የሚከፍሉት ይህን ያህል ገንዘብ ይኖራቸው ይሆን? አታላይ እንኳን ኮንስትራክተር ስለሆነ ለጊዜው ባይኖረውም ሊበደር ይችል ይሆናል። የጡረተኛው ኮሎኔል ኪስ ግን አጠራጣሪ ነው። ምናልባትም በስልጣን ዘመናቸው ያጠራቀሙት ቅርስ ካልኖራቸው በስተቀር። ያም ሆነ ይህ የጨዋታውን ሕግ የሚጠይቀውን ማሟላት የግድ ነው አለ ኮልቴ በልቡ። አጥናፍ ዘገድ በበኩሉ አንገቱን ደፍቶ አእምሮ ውስጥ ሲጉላላ የከረመውን ነገር እንዴት እንደሚያዋየው እያሰበ ነበር። የህሊናን ፍቅርና የሜርኩሪውን ጉዳይ ጎን ለጎን ማስኬድ ይቻል ይሆን? ይኸውልህ ኮልቴ አለው ከአንገቱ ቀና ብሎ ዝግ ባለ ድምፅ፣ ለሌላም ጉዳይ እኔው ራሴ ስፈልገ ነበር። ይህ መልካም አጋጣሚ ነው። እንግዲህ አንዴ ምስጢረኛ ይሆናል። የደላላው ኮልቴ ጆሮ ቆመ። ሌላ ከሜርኩሪ የበለጠ ምስጢራዊ ስራ ሊያቀርብለት ይሆን? ጉዳዩን ሲሰማ ግን ኩምሽሽ አለ። ስሜቱ ከሜርኩሪው መውጣት አልፈልግም ነበር። ፍቅር የሚጀምረው በምን እድሜ ላይ ነው? ምን እድሜ እሱ ነው አልጌታዬ? እንዳመጣጡ ይመስለኛል።
አለ እንደምንም ስሜቱን ወደ አዲሱ ርዕስ እየመለሰ። ፍቅር ሲይዝ እንዴት ያደርጋል? እንደገና በግድ ፈገግ ለማለት ሞክረ አጥናፍ ሰገድ። እኔ እንጃ ረስቼዋለሁ። እንግዲህ ያው ለወቀው፣ እኔ ዛሬ ፍቅር ይዞኛል። ይህን ሲናገር ድምፁ ደክሟል። ቀደም ሲል ስለ ሥራ ሲናገር እንደነበረው ኩራትና ልበ ሙሉነት አይታይበትም። ግርማ ሞገሱም ለኮልቴ አንሶ ታየው። ፍቅር ያኮስስ ይሆን እንዴ? ማንን እንዳፈቀርኩ ታውቃለህ ኮልቴ? ማንን ይሆን ጌታዬ? ዘንድሮ የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ የተሰኘችው መልከ መልካም ሴት ነው። በቴሌቪዥን ቀርባ ካየኋት ጀምሮ ልቤ ተሰንጥቆላታል። በእርግጥ ፈላጊዎቿ ብዙ ሊሆኑ እንደሚችሉ ይገባኛል። እኔ ግን እሷን ማግኘት እንዴት ያቅተኛል? የጌታዬ ፍላጎት እስከሆነ ድረስ ማንም ሲመኛት ቢኖር ከእኛ አታመልጥም። አንተ መቼም በከተማችን የማታውቀው ሰው የለም። ይህችን ውብ በቅርበት እንደምታውቃት አንድ ቀን ያጫወትከው ይመስለኛል። ትክክል ነው ያለ ኩልቲ በሁለገብነቱ ኩራት እየተሰማው። በእርግጥ ህሊና ታደሰን የማውቃት የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ ከመባሏ በፊት ነው። ገና ከውጭ ሀገር እንደመጣች ሰዎች አስተዋውቀውን እስካሁን ድረስ የምትይዛትን ቶዮታ ካሪና መኪና ያጋዘዋት እኔ ነኝ። እንደ ድል ሆኖ ጥሩ መኪና ስላገኘውላት ባለውለታዋ አድርጋ ባገኘችኝ ቁጥር ታመሰግንኛለች። የገበያ ነገር አጋጣሚ ነው፣ ድልም ይጠይቃል። ብዙ ሰዎች ግን እኛ የሸጎድናቸው እየመሰላቸው ይረግሙናል። መቼም እርግማን የሚገድል ቢሆን እጥናፍ ስግድ ሌላውን ስብዝም ማዳመጥ አልፈለገም። በቀጥታ ወደ ጉዳዩ እንዲገባለት አቋርጠው፣ ውጭ ሀገር ብዙ ኖራለች ማለት ነው? አዎ፣ እንደነገረችኝ ከሆነ ከአስር ዓመት በላይ ውጭ ኖራለች። የት ሀገር? እኔ እንጃ፣ ይህን አላጣራውም። ስገምት ግን እዚሁ አሜሪካን መሆን አለበት። የተማረች ሴት ነች ይባላል። ታዲያ ብትሆንስ? ትምህርቷ ባላ ይሆናት። ስታገኛት እንዴት ነበር? ለጥነፍ ስግድ ልቡ እየፈራ ማለቴ፣ ብቻዋን ናት ወይስ የወንድ ጓደኛ አላት? መቼም ወይዘሪት የተባለችው ባል ባይኖራት ነው። እኔ በተደጋጋሚ ያገኘኋት ከአጎቷ ጋር ነው። በጣም የምትወደውና አብራው የምትኖር አንድ አጎት አላት። በሙያው መምህር ነው። የመኪናውን ውል ስትፈራረም ሆነ ሌሎች ጉዳዮች ላይ ሁሉ ከእሱ ጋር ነች። ከዚህ በተረፈ ከሌላ ወንድ ጋር አላየኋትም ካለ በኋላ ኮልቴ ድምፁን በኩራት ጎላ አድርጎ፣ ደግሞ ቢሆንስ ሌላ ወንድ ቢኖር ችግሩ ምንድን ነው? እንፈነግለዋለን። ያንተ የጌታዬ ፍላጎት ከሆነ እሷም አይኗን የምታሽ አይመስለኝም። እንዳፌ አድርግልኛ። አትጠራጠር፣ እኔ ራሴ እጄ በግንባር አነጋግራታለሁ። ያንተንም ማንነት አስረዳታለሁ። ጎሽ ተባረክ። የፍቅሬን ደረጃ በግልጽ ነገራት። አንድ ባለጸጋ በፍቅረሽ ነድፈሻ ልበላት። ስለ ውበቷና ዝኗ ያለኝን ከፍተኛ አድናቆት ግለጽላት። ስማኝ ኮልቴ፣ ከእንግዲህ ምስጥረኛ ይነ የልቤን ልደብቅ አልችልም። በዚች ውብ ሴት ፍቅር ነፍሴ ተማርካለች። ውበቷን ካየውና ዝኗን ከሰማው ጀምሮ ታባንነኛለች። ጭራሽኑም የማውቃት ሴት ትመስለኛለች። እሷን ካላገኘው ሥራዬን መሥራት አልችልም። ምን አይነት አፍዛ ድንግዝ እንዳላት እግዚአብሔር ይወቅላት። ኮልቴ፣ የደላላነትን ልክ የማየው አሁን ነው። ይህችን ውብ ፈቃደኛ አድርገህ በቅፌ ውስጥ እስካስገባልኝ የምከፍልን ከፍተኛ ዋጋ በልቤ ይዤዋለሁ። አጥናፍ ስግድ እንዲህ በመተንፈሱ መጠነኛ እፎይታ ተሰማው። ኮልቴ ደግሞ ለዚህ ከፍተኛ ጉዳይ በመታጨቱ ደስታው ገደብ አጣ። ታዛዥ ነኝ ጌታዬ አለና ተነስቶ ውስኪውን ቀድቶ ደገመ። እግረ መንገዱንም ህሊናን የሚቀርብበትንና የሚያሳምንበትን ዘዴ እያሰላሰለ ነበር። ምናልባት አጎቷን መጀመሪያ ማነጋገሩ ይጠቅመን ይሆናል። ለነገሩ ክብደት ይሰጠዋል። ቀድሞ እንዲያግባባት ማለት ነው? አዎ፣ እንደሰማሁት እንዳየሁትም ከሆነ ህሊና ከአጎቷ ቃል አትወጣም። ከልጅነቷ ጀምሮ ያሳደጋትና ያስተማራት እሱ መሆኑን ሰምቻለሁ። ወላጆቿ ያሉት ገጠር ነው። በአጎቷ በኩል መግባቱ እግረ መንገዳችን ቀና ሊያደርገው ይችላል። በጣም ጥሩ ሐሳብ ነው። መልካም ፈቃዷ ከሆነም በመኖሪያ ቤቴ ውስጥ ለክብሯ ግብዣ ለማድረግ ዝግጁ ነኝ። ግድ የለም፣ በቃ እንሰራዋለን። በቴሌቪዥን ቀርባ ስለ ወደፊት እቅዷ ስትናገር ኮሌጅ የመክፈት ሐሳብ እንዳላት ሰምቻለሁ። በዚህ ረገድም አስፈላጊውን የገንዘብ ድጋፍ ልናደርግላት እንችላለን። ይህንንም እነግራታለሁ። ፍቅራችን ሰምሮ ትዳር መስርተን አብረን ብንኖር ሀብቴ ሀብቷ ይሆናል። በጋራ እንከብራለን። አትጠራጠር ጌታዬ፣ ያንተው ትሆናለች። ገና የሀብትን ዝና ስትሰማ በፈቃደኝነት እጆቿን ትዘረጋላለች። አጥናፍ ስግድ ትንሽ አሰብና አንድ ነገር ጨምርበት።
ይችን ጉብ ሴት አግባብተን መዳፋችን ውስጥ ብናስገባት የኔን ልብ በፍቅር ከመሙላቷም ሌላ ለስራችን መቃናት ከፍተኛ ጠቀሜታ አላት። እንዴት? ሜርኩሪውን ከሚያቀርቡልን ሰዎች ከተረከብን በኋላ ወደ ውጭ ሀገር እንደምንልከው ነግሬሃለሁ። እኛ ትርፋችንን የምናገኘው ከውጭ ነው። ወደዚያ ለመድረስ የሚገጥሙን መሰናከሎች የሚበጣጥሱልን ባለስልጣናት ያስፈልጉናል። አንዳንድ ባለስልጣናት ግን ግትሮች ናቸው፣ በገንዘብም አይበገሩም። እንዲህ አይነቶችን ማሸነፍ የምትችለው ህሊና ብቻ ናት። በክብሯና በዝኗ ስለሚያምኗት ሊተባበሯት ወይም ሊሸፍኑላት ይችላሉ። በጣም ነው የገባኝ ጌታዬ። ይህን ጉዳይ ለእኔ ጣለው። በቃ ትንሽ ብታንገራግር እንኳ እግሯ ላይ ወድቄም ቢሆን እሺ አሰኛታለሁ አለው። የደላለው ሙሉ ስም ኮልቴን ዘለቀ ነው። ሽጉጤ ነህ እንደማለት መሆኑን አባቱ ነግረውታል። ከኮልቴ ሽጉጥ ጋር ነው ያመሳሰሉት። ሁሉም የሚያውቀው ግን ኮልቴ በሚል የቁልምጫ ስሙ ነው። እሱ በበኩሉ ደላላው ኮልቴ ብለው ከነቅጽሉ የሚጠሩትን ይወዳል። እንደ ማረግ ስም ነው የሚቆጥረው። በሙያውም ይኮራበታል። በዚህ ሙያው በብዙ ሰዎች በመታወቁና ብዙ ሰዎችን በማወቁ አንድ ቀን አዲስ አበባን ራሷን እሸጣታለሁ እያለ ጉራውን እስከ መቸርቸር የደረሰ ሰው ነው። ተሟን ራሷን ማለት ነው ሲሉት፣ አዎና አብዱገነትን የሀገሪቱ ንብረት ፋይሉ ባጬ ነው። እንዴት ይሆናል? አሻሻጡ ምስጢር ነው። ብፈልግ በግልጽ ጨረታ፣ ብፈልግ በስውር ጨረታ፣ ብፈልግ በኮንትሮባንድ እሸጣታለሁ። አይ ምን ነው ጃል፣ ከተማዋን ከዳር እስከ ዳር አካልያታለሁ። በውስጧ ምን ምን እንዳለ በቂ መረጃ መስጠት እችላለሁ። ታዲያ ሲሆንስ ቢውል እስከ መሸጥ ድረስ? ኮልቴ ምን አለ በሉኝ፣ ከምላሴ ጸጉር ይብቃል ብሎ ይምላል። መሐላ ለኮልቴ ቀላል ነገር ነው። በአባቱ ይምላል፣ በእናቱ ይምላል፣ በታቦቶች ይምላል። አንዳንዴም የሥራ ጸባዩ ሲያስገድደው በእግዚአብሔር ጭምር በአዘቱ ይምላል። ጉዳዩ ካለቀ በኋላ ታዲያ ወደ ሰማይ አንጋጡ ይቅር በለኝ ፈጣሪ በማለት ያወራርዳል። በተረፈ ግን የኔን መሐላ ተከታትሎ የሚያስፈጽም መላእክት አይኖርም በሚል እምነት መሐላን ይደፍራል። ፊቱ መጣጣ ሆኖ ከቁመቱ ዘልቅ ያለ ነው። ሉጫ ጸጉሩ ከፊቱ መብነነ ጀምራለች። ሽበትም ጣል ጣል አድርጎበታል። ሁለት የፊት ጥርሶቹን ወርቅ አስተክሏል። መደበኛ ቢሮ ባይኖረውም ሰንጋተራ የሚገኘውን ጌሾ ሆቴል እንደ ቢሮ ይጠቀምበታል። ምንጊዜም የሚገኘው እዚያ ነው። በተለይ ሞባይል ቴሌፎን ከመጣ ወዲህ ቢሮ አያስፈልግም ባይ ነው። ፈላጊና ተፈላጊን ለማገናኘት ከተማዋን እየዞረ በቀላሉ በስልኩ ይገኛል። ሞባይል ቴሌፎኑን ፈጽሞ ከእጁ አይለያትም። ሲደውልና ሲቀበል ነው የሚውለው ማለት ይቻላል። ሰሞኑን ግን ከጌሹ ሆቴል ጠፍቷል። ቢመጣም እንደ ወትሮ ሳይሆን አልፎ አልፎ ነው። የሜርኩሪውን ጉዳይ ከያዘ ጀምሮ ቤትና መኪና የመደለሉን ትናንሽ ሥራ ቸል ያለ ይመስላል። አሁን ደግሞ የፍቅር አማላጅነትን ያህል ትልቅ ሥራ በተደራቢ ስላገኘ ጌሹ ሆቴል ከሚሰባሰቡ ደላሎች ጓደኞቹ ረቅ ረቅ እያለ ነው። የህሊናን አጎት መክብብ ደግፌን ፍለጋ ሁለት ጊዜ ቤቱ ተመላልሶ አጣው። ጡረተኛ መምህር መሆኑን ያውቅ ነበር። በቅርብ ግን በአንድ የግል ኮሌጅ ውስጥ የማስተማር ሥራ መጀመሩን ሰምቶ ወደ ተባለው ኮሌጅ ሄዶ አገኘው። አወከኝ ያለው የወርቅ ጥርሶችን ብልጭ አድርጎ፣ እንዴታ ደላላ ኮልቴና የምትራሳ ያለ መክብብ በፈገግታ። ኮልቴም ወቅ አለው። በእርግጥም አንዴ ያወቁት ሰዎች አይረሱትም። የሥራው ጸባይ የፈጠረለት ባህሪ በሌሎች አእምሮ ውስጥ ተቀርጾ የመቅረት ኃይል አለው። እዚህ ማስተማር መቼ ጀመርክ? አንድ ዓመት ገደማ ሊሆነኝ ነው። ከጡረታ ተመልሶ ማስተማር እንዴት ነው? አይከብድም? ጠመኔ መያዝን የሸክም ሥራ አደረግከው እንዴ? ያለና መክብብ ቀለደ። የስርሳ ሁለት ዓመት አዛውንት ነው። ፀጉሩ ሙሉ በሙሉ ሸብቷል። ፂሙ ፊቱን ሸፍኖታል። ለአይኖቹ መነጽር ሰክቷል። ቁመቱ አጭር ሆኖ ሰውነቱ ደልደል ያለ ነው። ከውጭ ሲያዩት የተጎሳቆለ ይመስላል። ምናልባት ላለባበሱ ብዙም ስለማይጨነቅ ይሆናል። ውስጣዊ ሰላምና የማይነቃነቅ ወይንም በቀላሉ የማይረበሽ ስብና እንዳለው የሚያውቁለት በጣም ጥቂት ሰዎች ናቸው። የራስን ኮሌጅ መክፈት አለብህ። እስከ መቼ የሰው አሽከር ከሆነ ትኖራለህ?
የሙያ አሽከር ነኝ እንጂ የሷ አሽከር ኮኛ አላውቅም። አሁንም አይደለም ያለው መከበብ ተኩሳትሩ ማለት የራስህ የምታስተዳድረውና የምትጠቀመበት የራስ ኮሌጅ ቢኖርህ የደሞ ቁጥ ብቻ ሳይሆን ገንዘብም ይጠይቃል። ገንዘቡ የሚገኝበት መንገድ አብረና መቻቻለና ገንዘቡ ቢገኝ እንኳን ብዙ ጣውረድና ውጥንቅጡ ሊኖር ይችላል። ሁሉንም ነገር ገንዘብ ይሰራዋል ባክ። እልኩልቲ የመከበብን ሽሽት ስለገንዘብ በደንብ ካለማውቅ ወይንም ከልምድ ማጣት ቁጥሩት በልቡ ያዘነለት ነው። አሁን ግዜን ልሻማ አልፈልግም። የማስተማር ስራን ስትጨርስ ወይንም ወደ ማታ ብንገናኝ ደስ ይለኛል። ለምን? በከተማችን የታወቀ አንድ ባለሀብት ሊያነጋግር ይፈልጋል። በምን ጉዳይ ላይ? ጉዳዩን እዚያው በግንባር ብትነጋገሩ ይሻላል። እንደምታውቀው የኔ ስራ ማገናኘት ነው። ቅድም እንዳልኩ ግን ይህ የማስተዋወቅህ ባለጸጋ ለምትፈልገው ነገር ሁሉ የገንዘብ ምንጭ ይሆናል። በአጭር ጊዜ ውስጥ ትተኮሳለህ። እንደ ጥይት ያለ ምክብ በቀልድ ቅላጼ የመተኮስን ፍጥነት እንኳንስ ለራሱ ሊመኘው በሌሎችም ላይ ሲያይወዱም። ምክንያቱም የተተኮሰ ነገር አፈነዳዱም ይታያል። ና መተኮስን ለጥይት ማደግን ለሰው ይላል። ደላላው ኮልቴ ዋናውን ጉዳይ ሳያነሳ በዚህ አይነት ዙሪያውን ተሽከርክሮ ለማታቀጠሮ ተቀብሎት ሄደ። የመክብብ እርጋታ ትንሽ አናዶታል። የገንዘብ ነገር ሲነሳ ልባቸው የማይቆምና ፈጣን መልስ የማይሰጡ ሰዎች ሁሌም ያናድዱታል። እንደ በረዶ ቅዝቃዛ ይሆኑበታል። መክብብ ለቀጠሮ ብዙም አልተጨነቀም። አንዱ ነጋዴ በሽርክና ትምህርት ቤት እንክፈት ሊለኝ ይሆናል ብሎ ድምድመ። ኮልቴ በቀጠሮ መሰረት መጥቶ ወደ አጥናፍ ሰገድ መኖሪያ ቤት በመኪናው ሲወስደው ጉዳዩን በቀጥታ አልነገረውም። ይህን ያደረገው ሆነ ብሎ ነው። መምህሩ መጀመሪያ ከአጥናፍ ሰገድ ጋር መተዋወቅ አለበት። በሀብቱና በግርማ ሞገሱ ሊመረክ ይችላል። ከዚያ በኋላ የሚጠየቀውን ነገር ሁሉ በሙሉ ፈቃደኝነት ይፈጽማል። ይህን ስነ ልቦናዊ አካሄድ ደላላው ብዙ ጊዜ ተጠቅሞበታል። ውጪው ጨለማ ቢሆንም ሁለቱ ተያይዘው ግቢ ውስጥ ሲገቡ ዙሪያው በመብራቶች ደምቆ የቀን ብርሃን ይመስል ነበር። የውጪው በር ላይ በተጠንቀቅ የቆሙት ዘበኞችና ጩኸታቸውን ያሰሙት ጠብደል ውሾች ለመክብብ አእምሮ የሚመቹ አልነበሩም። እንዲህ ጥበቃ የሚበዛው ፍርሃት ወይንም ስጋት ሲኖር ነው ያለ በሐሳቡ ውስጥ ውስጡን ተልጎመቆመ። በግቢውና በቤቱ ውበት ግን መደነቁ አልቀረም። አጥናፍ ሰገድ የሳሎኑ በር ድረስ መጥቶ ተቀበላቸው። ኮልቴ ቀድሞ በስልክ ሁኔታውን ገልጾለት ነበር። ጉዳዩን አብረው እንደሚነግሩትም ተስማምቷል። ስም ተለዋውጠውና ተጨባብጠው ትንሽ ከተቀመጡ በኋላ ራሳቸውን በራሳቸው እንዲያስተናግዱ አጥናፍ ሰገድ የተለመደ ግብዣውን አደረገ። በርግጥም ገና መጀመሪያ ለሚተዋወቁ ሰዎች ዝምታው ስለሚጫጫን መነቃቂያ ያስፈልግ ነበር። ሁለቱ ለራሳቸው የሚፈልጉትን አልኮል ሲቀዱ፣ መክብብ ግን የሚነራል ውሃ ከቋንጣ ቁርስ ጋር ይዞ ተቀመጠ። ምን ነው አልኮል አትወስድም እንዴ? ሄሎ አጥናፍ ሰገድ። ኧረ እጠጣለሁ፣ አሁን ስላላሰኘኝ ነው። ሄሎ መክብብ። አልኮል የሚባል ነገር የሚጠጣው በጣም ከሚቀራረበው ሰው ጋር ሲሆን ነው። አንዳንዴም ብቻውን ሲሆን በመጠኑ ይቆዝምበታል። በተረፈ ግን ግብዣ አገኘው ብሎ ጉሮሮን መክፈት አይወድም። መልካም እንግዲህ በደንብ ተዋወቁ። በከተማችን የታወቀ ባለጸጋ አጥናፍ ሰገድ ሻሮ ማለት እሱ ነው። አንተም ራስን አስተዋውቀው አለ ደላለው ኮልቴ ወደ መክብብ በፈገግታ እየተመለከተ። እኔ በሙያዬ መምህር ነኝ። ከድሮ ጀምሮ በቅርበት የሚያውቁኝ መምህር መክብብ ብለው ከነ ማንጠልጠያው ነው የሚጠሩኝ። የአሁኑም ባላውቅም ድሮ መምህርነት ክብር ነበረው። መምህር የሚለው መጠሪያ እንደ ማዕረግ ስም ይቆጠር ነበር። ጌታዬ ሊተዋወቅ የፈለገው በመምህርነት ሳይሆን የዚያች ውብ ህሊና የቁንጅና ውድድር አሸናፊዋ የወይዘሪት ኢትዮጵያ አጎትና አሳዳጊ በመሆን ነው አለና ኮልቴ አቋርጠው እግረ መንገዱንም በቀጥታ ወደ ርዕሱ ማስገባቱ ነበር። የኔ መክብብ የተፈለገበት ምክንያት አወቀ። ታዲያ እኮ ህሊናን ያሳደግኳት በመምህርነቴ ነው። የአጎትነቴ ዝምድና ሳይሆን የመምህርነቴ ቃና ነው የህሊናን አስተዳደግ ያሳምረው። ቀረብ ብላችሁ ብታዩት ሊናውንም የምትሸተው ያንኑ መምህርነቴን ነው። እሺ መምህር መክብ አልኮልቴ ለገለጻ ተነስቶ ግንባሩን አኩሳትሩ ከአንገቱ ቀና ብሎ እየተንጎራደደ
በዛሬው ዕለት ጌታዬ ቤት ድረስ መተን በግንባር ቀርበን ለመውያየት በመብቃታችን ዕለቷን የተቀደሰች ልንላት ይገባል። ይህንን ዕድል ብዙዎች ቢመኙትም አላገኙትም። ከጌታዬ ጋር በሥራ ለመተሳሰር፣ በዝምድና ለመተሳሰር፣ በወዳጅነት ለመተሳሰር ደጅ የሚጠኑ ብዙ ናቸው። እንኳንስ እንዲህ ቀርበው ሊያነጋግሩት ጌታዬን ከዝናው በስተቀር መልኩንም ሆነ አድራሻውን አያውቁትም። እውነት እላለሁ፣ አጠገቡ ስለሆነ አይደለም። ማንንም ጠይቀ ማረጋገጥ ትችላል። እግዚአብሔር መምህሩን ከባለጸጋው ጋር ማገናኘት ሲፈልግ የጌታዬን ልብ በህሊና ፍቅር አጠመደው። መምህሩ በህሊና አጎትነቱ ለፍቅር አማላጅነት ታጭቶ እነሆ እዚህ ቦታ ቀረበ። አጥናፍ ስግድ እንዲህ ሲነገርለት ሶፋው ላይ ተቆፍዞ በዝምታ ማዳመጡ መክብብን አስገረመው። ጭራሹንም ሙገሰው አነሰኝ የሚል ቅሬታ በገጹ ላይ የሚነበብ መሰለው። ጥሩ አስተዋውቀህናል አለ መክብ የምጸት ፈገግታ እየፈነጠቀ። አንድ ነገር ግን ቅር ብሎኛል። ምንድን ነው እሱ? አካሄዱ ተለወጠ እንዴ? የምኑ አካሄድ? እኔ የተፈለግኩት ለፍቅር አማላጅነት ከሆነ የህሊና አጎትና አሳዳጊ እንደመሆን የመጠን ሽማግሌ ሊላክብኝ ይገባ ነበር። የተገላቢጦሽ ሆነና እዚህ ድረስ እንድመጣ ጠራችሁኝ። ይህንን ያደረግንበት ምክንያት ግልጽ ነው አለ ኮልቴ ለማስተባበል እየተጣደፈ። አንተ የተማርክ ሰው እንደመሆን መጠን ያንን አካሄድ አትፈልገውም ብለን ነው። ለምን? መከበርን የሚያሳይ እንጂ የሚጎዳ ባህል አይመስለኝም። እሺ እንግዲያውስ ይቅርታ። ለማንኛውም እኔ በግሌ ግድ የለኝም። ምርጫዋን የምትወስነው ህሊና ራሷ ናት እንጂ ጣልቃ መግባት የለብኝም። ቢሆንም ከአንተ ቃል እንደማትወጣ አውቃለሁ። አጥናፍ ስግድ በዚህ መሃል ጣልቃ ገብቶ ለመጀመሪያ ጊዜ ተነፈሰ። እስቲ ቆይ፣ ከዚያ በፊት መምህሩ መልካም ፈቃድ ቢሆን አንድ ጥያቄ ላቀርብልህ። ሄሎ። እሱም በተራው ተነስቶ እየተንጎማለለና በጥልቅ ሐሳብ እንደተዋጠ ሰው ወደ መሬት እያተኮረ፣ ደስ ይለኛል ጌታው ልጠየቅ። ምንጊዜም የመምህር ኖሮ ከጥያቄና መልስ ጋር ነው። የመኖር ትርጉሙ ምንድን ነው? እኔም ሁልጊዜ በሐሳቤ የማውጣውና የማወርደው ጥያቄ ነው አለ ኮልቴም ከባለጸጋው ጋር ለመሰለፍና ቅርበቱን ለማሳየት ያህል። መክብብ አቅርቅሮ ትንሽ አሰበና መለሰ። እንደ ዋዛ የተወረወረችልኝ ከባድ ጥያቄ እኮ ነች። እንደኔ ይህንን ጥያቄ ማንሳትም ሆነ መልስ መሻቱ አንተን ለመሰለ ባለጸጋ አይጠቅምም። ሀብትህን ይዞት ይጠፋል፣ ባለጸጋነትህን ይፈታተነዋል፣ ዓለምህን ይለውጥብሃል። ምንም አይጠቅምህም ጌታው። አንተም ብትሆን ደላላው ይህንን ጥያቄ እውነት ከልብህ አነሳኸው። ክራባትህን አውልቀህ ምላስህን ቆልምመህ ጸጉርህን አንጨብረህ ብቻህን በየመንገዱ እየለፈለፍክ መሄድ ነው። ጥያቄውም መልሱም ለሁለታችሁም አይጠቅምም። በአመላለሱ ሁለቱም አልተደሰቱም። ንቀት አዘል መሰላቸው። የመምህር ነገር እልው አጥናፍ ስግድ በመንቀባረር አይነት እየሳቀ ጥያቄውን በቀላሉ መመለስ ስትችል ለምን ታከብደዋለህ? የመኖር ትርጉሙ መደሰት ነው ማዘን፣ መሳቅ ነው መተከዝ፣ መጥገብ ነው መራብ። ባጭሩ መመለስ ያለብህ ይህንን ነው። ቀላሉን ጥያቄ በማክበዴ ይቅርታ ይደረግልኝ አለ መክብ በተራው የፌዝ ፈገግታ እያሳየ። የመኖር ትርጉሙ ለአንዳንዶች መብላት፣ መጠጣት፣ መጨፈርና ራስን መርሳት ሲሆን ለሌሎች ደግሞ መጾም፣ መጸለይ፣ መመራመርና ከራስ አልፎ ለሌሎች ማሰብ ነው። ታዲያ የትኛው የሚሻል ይመስላል? ቅዱስ ጳውሎስ እንዳስተማረው የጾመም ለራሱ ጾመ፣ የበላም ለራሱ በላ ነው መልሱ። ሕይወት እንደ ሂሳብ ስሌት ፎርሙላ የለውም። ትርጉም የራስ ነው፣ ምርጫም የግል ነው። ቢሆንም ሳይጠግቡም ሳይራቡም ሳይቦርቁም ሳይተክዙም ሚዛን ጠብቆ መኖር ጥሩ ነው። እንዳነጋገርህ ከሆነ የመካከለኛ ወይንም የዝቅተኛውን ሕዝብ ኑሮ የምትደግፍ ትመስላለህ። ሄሎና አጥናፍ ስግድ በረዥሙ ተነፈሰ። በዚህ አይነት ሀብታም የመሆን ተስፋ የለህም። እኛ ግን የጠራንህ ሀብታም ልናደርግ ነበር። ይህችን የማስፈራሪያ አርጭሜ ደላላውም ከአጥናፍ ስግድ እጅ ተቀብሎ አጠናከረ። አዎ ሀብታም የመሆን እድል ሲቀርብልህ የወረቀት ላይ ፍልስፍናን አሽቀንጥረጥለህ ለጥ ብለህ እጅ ነስተ ብትቀበል ነው የሚሻልህ። እድል አንዴ ናት፣ ካመለጠች አትገኝም። ከአነጋገራቸው ንቀታቸውን ስለተረዳ መክብብም በበኩሉ ጺሙን እየጎነታተለ ማፌዝ ቀጠለ። ምን ያደርግልኛል? ሀብት ስጋት ነው ሲሉ ሰማለሁ። የያዙት እንቅልፍ አጥተው እያየው እኔ ለምን እንቅልፍ ይናጣለሁ?
አለ መክብብ። ወደ ወዱ በጣቱ ያመለከተ ይቺ ስልቼ እንደሆነች ካልጫና ቀይወጣ አታልፉ። ለሷ ያል ተማሪዎችን ፊደል ለማስቆጠር ይበቃኛል። ህይወቴ ሙሉ ከጥቁር ሰሌዳና ጠመኔ ጋር ነው ያሳለፍኩት። እና ሀብት አያስፈልግም ነው የምትለው? ራሉ ወጣኝም ጌታው የላቤን የድካሜን የጥረቴን ሀብት ይስጠኝ ነው የምለው። የማያባንነኝን የማያስጠይቀኝን የግፍጅ የሌለበት ከህሊና ዳ ነፃ የሆነበት ሀብት ነው የምመኘው። እውነቱን ለመናገር ሀብት የሚጠላ ሰው ያለ አይመስለኝም። ከኔ ጀምሮ ብዙ ሰዎች የሚፈሩት ወይም የሚጠሉት የሀብቱ ምንጭ ነው። ከፊሉ ሰርቶ ይከብራል፣ ከፊሉ ሰርቆ ይከብራል። እዚህ ላይ ነው ልዩነቱ። የጥነፍ ሰገድ ቁጣ እየጨመረ ሄደ። ለሽምግልና ከተፈለገ ሰው ጋር ገና ከጀምሮ መካረሩን ባይፈልገውም በዝምታ ማለፍ ደግሞ ሽንፈት መስሎ ታየው። ለመሆኑ ሰርቀ ታውቃለህ? አለው በፌዝ አለና መመሩ ቃሉን ደግሞ ከት ብሎ ሳቀ። ምን ነው ምን አልኩ ጌታው? እንኳን እኔ ልሰርቅ የሌሎችም ለብነት ያሸማቅቀኛል። ከልጅነቴ ጀምሮ አስርቱ ትእዛዛት ጠፍንጎ ይዞኛል። አትስረቅ፣ አትግደል፣ አታመንዝር። ኩልቲ በመሰላቸት አይነት እጁን እያራገበ አቋረጠው። የሰው ልጅ ፍጹም ባለመሆኑ የአስርቱ ትእዛዛት ተገዥ ሊሆን አይችልም። ዋናው ነገር በጥፋቱ ማግስት ለፈጣሪው የይቅርታ ጸሎት ማቅረቡ ነው። የስርቆትን ጣዕም አንዴ ብትቀምሰው አስርቱን ቃላት አሽቀንጥረህ ነበር የምትጥለው። ለለወጥ ነፍሰ ግድ በበላይነት ድምፅ ብዙ ጊዜ ተፈትኛለሁ ወይ ፍንክች ያባቢሉ አለች። ቁማርስ ቆምረህ ታውቃለህ? ኧረ በፍጹም። አየህ፣ በአሁኑ ዘመን ቢዝነስ ቁማር ነው። ትቆምረዋለህ። ሀብትህን አይቶ ገንዘብ ይመጣል፣ ድህነትህን አይቶ ገንዘብ ይሸሻል፣ ልክ እንደ ቁማር አለ ድምፁን ወደ እርጋታ እየመለሰ። እኔ ደግሞ የሚመስለኝ ቢዝነስን ከቆመርከው ቁማር ነው፣ ከሰራው ግን ስራ ነው። በስራ የተገኘ ሀብት ያኮራል፣ ያስከብራል፣ ፊት ለፊት ይታያል። ምንጩም ሆነ ፍንጩ የማይታወቅ ሀብት ግን ያባንናል። ደላላው ኩልቴ አሁንም በመሰላቸት አቋረጠው። ይቅርታ አድርግልኝ መምህር፣ እኔ እንዳንተ ከጠመኔና ከጥቁር ሰሌዳ ጋር ሕይወቴን ባላሳልፍም ከሕይወት ልምድ ያገኘኋት በቂ እውቀት አለችኝ። የሀብት ፍንጩ ምንጩ ብላ አትመራመር። የሀብት ምንጭ እድል ነው። በማንኛውም አጋጣሚ የሚቀርብልህን እድል ካልተጠቀምክበት ሀብታም ልትሆን አትችልም። በስራ ብቻ እንከብራለን ብለው እድሜ ልካቸውን ሲጎደፍሩ የሚኖሩ ብዙ ሰዎች አውቃለሁ። እድሊቱ ጠፍታውንም እየጎደፈሩ ናቸው። እንጎሽ እስቲ እንዲያድርገ ለመምህሩ አብራራለት፣ ምንገረው እል አጥነፍ ዘግድ በደስታ ደላላ ኮልቴ ሞቅ ብሎት ገለጻውን ሊቀጥል ፈልጎ ነበር። ምክብ አቋርጠው፣ እኔ የምፈራው ይሄ እድል የምትለው የሀብትን ምንጭ ማድበስበሻ ሽፋን እንዳይሆን ነው። የመምህርነት ልክ ቀላሉን ማክበድ አጭሩን ማስረዘም ከሆነ ሌላ ነገር ነው። የሀብት ምንጭ እድል ነው አለህ እኮ። በቃ ይሁን እንግዲህ፣ ትርጉሙ የራስ ነው፣ ምርጫም የግል ነው በማለት መምህሩ ለስለስ ባለ ቃና ተናገረ። ኩልቲም ብትሆን ጥሩ ይዛል። እድለ ቢሶች በበዙበት ምድር እድልን መደለሉ ያዋጣል። እንጀራን በሰፊ ምጣድ ይጋግርልሃል። ለማንኛውም ምን ያውን ሀብት የምመኝበት እድሜ ላይ አይደለሁም። ምን ያደርግልኛል? አብዛኛውን እድሜን ጨርሻለሁ። ሞኝ አትሁን እንጂ መምህር፣ አንተ ብትሞት ሀብትህን ለልጆች ታወርሳለህ። የወለድኳቸው ልጆች ሁሉኝም የቀለም አባት ሆኜ ያስተማርኳቸውን ሁሉ እንደ ልጆቼ ነው የማያቸው። የአገር መሪ ቢሆኑ፣ ባለሀብት ቢሆኑ፣ ፈላስፎች ቢሆኑ፣ ዝነኛ ግለሰቦች ቢሆኑ እነሱ ምን እንደሚሰማቸው አላውቅም። ለእኔ ግን ምንጊዜም ልጆቼ ናቸው። በዚህች አጭር ጊዜ ውስጥ እንደገመትኩህ እውቀት ባያንስም ብልጠት ይጎድልሃል። እውቀት ያለ ብልጠት ደግሞ ዜሮ ነው በማለት ኮልቴ ማከለበት አጥነፍ ስግድ ንግግር ላይ። ብልሃት ማለታችሁ ከሆነ እኔም ዘንድ አለ። ልብ በሉ፣ ብልጠትና ብልሃት የተለያዩ ነገሮች ናቸው። ብልሃት እውቀት ውስጥ ይገኛል። የእውቀት አንዱ ዘርፍ ብልሃት ነው። ብልጠት ግን የሚገኘው ነጦጢት ቤት ነው። አሁንም ደግሜ ልንገርህ፣ ብልጠት ይጎድልሃል። ብልጠት እልወጥ ነፍሰ ግድ በመሰለችት አይነት የልዩነቶቻቸው መጉለት መክብብን አላናደደም። ውስጡም ሞቅ እያለውና ልበ ሙሉነት እየተሰማው በስላቅ መናገሩን ቀጠለ። ምናልባት የድሮ ተማሪ ስለሆንክ ይሆናል። በእኛ ዘመን እውቀት እንጂ ብልጠት አይታወቅም። ለሰው እውቀትን ለጦጣ ብልጠትን ነበር የምንለው። ቀደም ብዬ እንደነገርኳችሁ ጥንትም መምህር ነበርኩ፣ አሁንም እያስተማርኩ ነው። ታዲያ ከዘመኑ ተማሪ ብዙውን ስመለከተው ወደ ብልጠቱ ነው የሚያደለው።
ትምህርቱ ሁሉ የሚያተኩረው ሂሳብ ላይ ነው። ለሽቀላ አራት መደብ ይበቃል የሚሉ አሉ። የቢዝነስ ዘመን ነው፣ ብዙ እውቀት አያስፈልግም ሲሉም እሰማለሁ። መምህር የተከበረበትን ዘመን ጨርሼ መምህር የተናቀበት ዘመን ላይ ደርሻለሁ። በትምህርት የሚቀና ትውልድ አልፎ በትምህርት ላይ የሚሳለቅ ትውልድ ላይ ደርሰናል። ከአስር ዲግሪ አንድ ግሮሰሪ የሚል መፈክር ለመስማት በቅቻለሁ። እንታዲያ ይህ ሁሉ ምን ያሳያል? እለወጥ ነፍሰገድ በንቀት አይነት ትምህርት የናቀች ዓለም ወደፊት ምን ልትሆን እንደምትችል መገመት አያቅተኝ። ለማንኛውም እኔ ድርሼን ትወጥቻለሁ። የተማረም ለራሱ የደደበም ለራሱ። እኛ ዛሬ የጠራንህ ሀብትን ብቻ ሳይሆን ብልጠትንም ልንሰጥ ነው። ከዘመኑ ጋር እንድትራመድ ልናደርግ ነው። ሀብቱን ቆጥሮ የሚያካፍል አንዳንድ ደግ ቢኖርም ብልጠቱን የሚሰጥ ግን ፈጽሞ አይገኝም፣ አለ ኩልቲም በተለመደው ድጋፍ አሰጣጥ። የጌታ የለጋስነት ከማንም የተለየ ነው። ይህም የተደረገው ለአንተ ብቻ ሲሆን ምክንያቱም የዚያች ውብ ህሊና ጎት መሆን ነው። ለመሆኑ ሜርኩሪ ሞክረ ታውቃለህ? እጥናፍ ስግድ ድንገት ይህን ጥያቄ ሲያቀርብለት ኩልቲ ራሱ ተደነግጠ። አጥናፍ ሰገድ የጠየቀው ሆን ብሎ የመምህሩን ስሜት ለማጥናት እንጂ ሚስጥራቸውን ሊነግረው አልነበረም። ጥያቄ ግልጽ አይደለም ጌታው። ሜርኩሪ የተባለውን የሀብት ቅመም ለመንካት፣ ለማስተላለፍ ወይንም ለመነገድ ሞክረ ታውቃለህ ወይ ሲሉ ሰማለሁ እንጂ እኔ አልሞከርኩትም። ይህ የሚያሳየው ሀብታም ለመሆን ጥረት ያለማድረግ ነው። ሎተሪ ሞክሬያለሁ። እንዲሁም አሁን አርጅቼ ለሀብት ፍቅር አጥቼ የተውኩት እንጂ በወጣትነቴና በጎልማሳነቴ ዘመን ሎተሪ ሲቆርጥን የኖርኩት። አጥናፍ ስግድ በፌዝ ሰቅበት። ሎተሪ የፈሪ ነው። አይ ፈሪ ነህ እናጃ። ደፋር ብቶ ሜርኩሪን ትሞክራት ነበር። ኩልቴም ተደርቦ እድሜ ልክን ሎተሪ ስትቆርጥ ከምትኖር አንድ ቀን እንደምንም ሜርኩሪዋን ብትሞክር ዛሬ ቢጠሩ የማትሰማ ሀብታም ሆነ ነበር። ፍርሃት የሚመነጨው ከልምድ ማጣት ነው። በድፍረት መክበርን ብትለምደው ደፋር ሆነ ነበር የምትቀረው። መልካም ፈቃድ ቢሆን ድፍረትንም ልናካፍል ዝግጁ ነን። ኩልቲ እንደገና ለማጋነንና ለማሞገስ ተነሳ። የጌታን ቸርነት ብዛት እዚህ ላይ ማየት ይቻላል። ይህ ሶስተኛ እድል መሆኑ ነው። ሀብቱን፣ ብልጠቱን፣ ድፍረቱን የሚያካፍል አሁን የት ይገኛል? ይህ ሁሉ ለእኔ ምን ያደርግልኛል? ፈሪም ለራሱ ደፋርም ለራሱ። ስለ ግብዣው አመሰግናለሁ። ይልቅ ቢፈቀድልኝ ለጌታው አንድ ጥያቄ ማቅረብ ፈልጋለሁ። እንደስ ይለኛል፣ ቀጥል። እንዳንተ መምህር ባልሆንም ለጥያቄ መልስ መስጠት አያቅተኝም። መልዕጥ ነፍስግድ፣ በብልጠትም ሆነ በድፍረት ያገኘውን ሀብት መጨረሻ ምን ታደርገዋለሁ? ምን አይነት ጥያቄ ነው? በሕይወት እስካለሁ እኖርበታለሁ፣ ደሰትበታለሁ። ስሞት ደግሞ ለምፈልገው አወርሳለሁ። ሞት መኖሩን ግን ታውቃለህ? እንዴት አላውቅም? የሚያሳዝነኝ ይሄ ነው። የሰው ልጅ ሰርቶ የሚሆን ሰርቆ ያከማቸውን ሀብት ይዞ ወደ መቃብር መውረድ ያለመቻሉ አሳዛኝ ነገር ነው። ሰው ለአንድ ራሱ ኩርማን እንጀራ ላይ ጨርስ ጥሎት የሚያልፈውን ሀብት ለማግበስበስ እርስ በርሱ ሲጨራረስ ማየቱ በጣም ያሳዝናል። ለዚህች አጭር ዕድሜና ከንቱ ዓለም ስንቱ በወንጀል ይጨማለቃል፣ ስንቱ በግፍ ይተላለቃል፣ ስንቱ ህሊናውን ይሸጣል። ያለ አግባብ የተከማቸው ሀብት ምን ያደርጋል? የመምህሩ ስሜት እየጋለ ሲሄድ ደላላው ጣልቃ ገብቶ አቋረጠው። አቅጣጫው አላማረውም። አሁን እንዲህ አይነት ፍልስፍና ምን ያደርጋል? እባክህ መምህር ወደ ጉዳያችን እንመለስ። የመምህሩ አስቸጋሪነት ቢሰማቸው አጥናፍ ስግድና ኮልቴ በዋዛ ሊለቁት አልፈልጉም። ከሱ ጋር በዋዛ ፍዛዛ መለያየት ወይንም የከረረ ጸብ ውስጥ መግባት ህሊናን ማጣት ሊሆንባቸው ነው። ዛሬ ስንተዋወቅ የመጀመሪያችን ነው። ወደፊት እየተቀራረብን ስንሄድ በደንብ እንግባባለን። ህልወጥ ነፍሰገድ በረጋ ድምፅ፣ እውነቱን ለመናገር እኛ የጠራንህ የሀብታችንና የምስጢራችን ተካፋይ ልናደርግ ነው። የአስተሳሰብ ልዩነት ቢኖረን እንኳን የዚያች ውብ ህሊና የቁንጅና ውድድር አሸናፊው አጎት እስከሆንክ ድረስ እንስማማለን። ህሊና ቀልቤን ስበዋለች። መልካም ፈቃዷ ቢሆን ወደፊት ተጋብተን አብረን እንኖራለን። መክብብ የምጸት ፈገግታውን እንደገና ብልጭ አደረገና፣ አንተ የቁሳቁስ ጌታ ነህ፣ ሊና ደግሞ የሞራል እመቤት ለመሆን ቆርጣ ተነስታለች። ብትጋቡስ እንዴት ትግባባላችሁ? ምን ችግር አለው ብለህ ነው? መግባባቱን ራሱን በገንዘብ እንገዛዋለን። ገንዘብ የማይገዛው ነገር የለም፣ አለ ኩልቲም ተደርቦ። አይመስለኝም ጌታው። እንዲሁም ደላለው
ገንዘብ በዚህ ዓለም ላይ ብዙ ነገሮችን የመግዛቱን ያህል ገንዘብ የማይገዛቸው ረቂቅ ነገሮችም አሉ። ገንዘብ ወሲብን ይገዛል እንጂ ፍቅርን አይገዛም። ለማንኛውም እድላችሁ ሞክሩ። ሊናን ራሷን ጠይቋት። ምርጫውና ውሳኔው የራሷ ነው። እንግዲህ የለም መምህር፣ አንተው ግባበት አለ ኮልቴ ብልምና ድምጽ። አንተ ቀድመ ከገባበት እኔ ደግሞ በግንባር አግኝቼ ሳነጋግራት ሊናን ውሃ ነው የማደርጋት። መልክታችሁን አድርሳለሁ እንጂ ለማሳመን ቃል አልገባም። ብቻ ነገራት ግድ የለም። ይኸውልህ መምህር አለ ወጥነፍ ስግድ በሚያሳዝን ሁኔታ ድምፁን ዝቅ አድርጎ፣ እኔ በቂ ሀብት ያለኝ ሰው ነኝ። ሁሉም ነገር ተሟልቶልኛል። በዚህ ምድር ላይ ያጣሁት አንድ ነገር ብቻ ነው። ምንድን ነው እሱ? አለ መክብብ መልሱን እያወቀ ሆን ብሎ። ፍቅር አለ ወጥነፍ ስግድ። ቀሉን ሲጠራው ድምፁ እየደከመና እየተቅለሰለሰ ነው። ስማ፣ አንድ ነገር ብቻ አይደለም፣ ብዙ ነው። እንዲያውም ሁሉም ነገር ነው። የህሊናን ፍቅር ባገኝ በቃ ህይወቴ ሙሉ ይሆናል። መክብብ አጋጣሚውን ተጠቅሞ ነገሩን ዞር አደረገበት። ይኸውልህ ጌታው፣ እውነቱን ንገረኝ ካልከኝ የሰው ልጅ ንጹሕ ሀብቱ ህሊናው ነው። ሌላው ሁሉ ከንቱ፣ የከንቱ ከንቱ ንፋስንም እንደመከተል ነው። ይህንንም በመጨረሻው ሰዓት ይህችን ዓለም ስትሰናበት አታየዋለሁ አለና ከመጽሐፍ ቅዱስ ውስጥ በቃሉ የያዛቸውን ጥቅሶች አነበነበለት። ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትንም የሚወድ ትርፉን አይጠግብም። ይህም ደግሞ ከንቱ ነው። ሀብት ሲበዛ የሚበሉት ይበዛሉ። ሀብቱም በአይኑ ብቻ ከማየት በስተቀር ለባለቤቱ ምን ይጠቅመዋል? እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው። የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል አለና ድምፁን ቀይሮ፣ እንግዲህ ጨርሻለሁ መሄዴ ነው ብሎ ተነሳ። ወጥነፍ ስግድ ግን ሊለቀው አልፈለገም ነበር። ንግግሩ ስሜቱን ይኮረኩሮ ጀመር። እስቲ ቆይ፣ አረ ቆይ፣ እንዴት ነው የምትናገረው? የህሊናን ስም ደጋግመ እየጠራብኝ ናላይን እኮ ልታዞረው ነው። አዎ ጌታው፣ ዋናው ህሊናን ያለማጣት ነው። ህሊናን ካላገኛት ህይወት ርባና አይኖራትም። አሁን መሸብኝ ልሄድ። እንግዲህ አንዴ ተቀራርበናል፣ በሰፊው ለመጫወት ወደፊት ጊዜ ይኖረናል። መክብብ ተሰናብቷቸው ሊወጣ ሲል ኮልቴ የተከተለው፣ ቆይ እንጂ መምህር፣ እኔ እሸኛለሁ፣ እንዳመጣሁ መልሳለሁ። በዚህ መንገድ አጥናፍ ስግድ የደላላውን ክንድ ያዝ አድርጎ ወደ ኋላ አስቀርቶ በጆሮው ሹክ አለው። ይህንን መምህር ተከተለው፣ አትልቀቀው። በደንብ ካልተያዘ ዕቅዳችንን ሊያበላሽብን ይችላል። ትክክል ነው ጌታዬ፣ አልለቀውም አለና ከሩጫ ባላነሰ ፍጥነት ሄዶ የመኪናውን በር ለመክብብ ከፈተለት። ከግቢው ከወጡም በኋላ ወደ ቤቱ ሲሸኘው ኮልቴ የማግባባት ስራውን አላቋረጠም። አንተ ሰውዬ የምትኖረው ለምንድን ነው? ለመታዘብ አለ መክብብ የነገሩ አቅጣጫ ገብቶት። ከትዝብት ምን ታተርፋለህ? ጥሩ ህሊና ወይም መንፈሳዊ እርካታ። መንፈሳዊ እርካታ ወይም ጥሩ ህሊና ስንት ያወጣል? በገንዘብ አይተመንም። እባክህ አንተ ሰውዬ የራስህንም የኔንም እድል አታጨልመው። አንተም ሆን ከህሊና እግዚአብሔር በነፃ የሰጣችሁ ሀብት ውስጥ ግቡና ተዘፈቁበት። እኔም የድል ላይ ላግኝበት። የወረቀት ላይ ፍልስፍና እኮ ምንጊዜም ካንተው ጋር ነው፣ አታጣውም። አሁን ይህ ባለጸጋ የሚሰጥን ተቀበለው እባክህ፣ እሺ በለው። ውስጤ ካልተቀበለው ላፍ ያህል እሺ ብለው ምን ዋጋ አለው? ራሴንም እሱንም አታለል ነው። ስማይ መምህር፣ ማታለል ለዚህ ሰው አዲስ ነገር አይደለም፣ የኖረበት ህይወቱ ነው። ለምን አታልለዋለህ ብለህ ራስን አታስጨንቅ። ይልቁንስ ውሸትህንም ቢሆን እሺ በለው። እባክህ እንጀራችንን አትዝጋው። ተዝቆ የማያልቅ ሀብት ያለው ሰው ነው። ከእሱ ጋር ብዙ የምንሰራቸው ነገሮች አሉ አለው በአእምሮው የሜርኩሪውን ጉዳይ እያሰላሰለ። ባለጸጋው ህሊናን ቀርቦ ካላወቃት እንዲህ ከርቀት ቢወዳት ምን ዋጋ አለው? ለማንኛውም ምርጫና ውሳኔውን ለእሱ አተወዋለሁ ብሎ መክብብ ኮልቴን ተሰናብቶ ትቶት ሄደ።